በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ አውደ ጥናት ዘግእዝ። ሰላም ለሁላችሁ ይሁን። እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ባለፈው በክፍል 23 ትምህርታችን አውደ ጥናት ስለምትባል አንዲት ሴት ወይም አንዲት እናት በግእዝ ቋንቋ አጭር ታሪክን ጽፌላችሁ ነበር። ይህ ክፍል ከመጀመሪያ እስከ መጨረሻ በግእዝ ቋንቋ ብቻ የተዘጋጀ ነበር። ይህንንም ያደረግሁት ልምምድ እንድታደርጉ እንደ መመሪያ እንዲሆናችሁ በማሰብ ነበር። ዛሬ በክፍል 24 ትምህርታችን ደግሞ ትርጉሙንና ተጨማሪ ማብራሪያን እነግራችኋለሁ። የክፍል 23ን ማለት ነው። እያንዳንዳችሁም የራሳችሁን ታሪክ ባጭሩ ለመጻፍ ሞክሩ። አንድ ታሪክ ለመጻፍ እንደሚታወቀው 3 ነገሮች ወይንም ክፍሎች መኖር አለባቸው። እነዚህም ክፍሎች መግቢያ፣ ዋና ታሪክና መዝጊያ ወይንም ማጠቃለያ የሚባሉት ናቸው። ይህ ማለት ስለምን መናገር እንደፈለግን ለሚሰሙን ሰዎች ወይም ለአድማጮቻችን እናገራለን። ይህ መግቢያ ይባላል። ዛሬ ስለዚህ ርዕስ እነግራችኋለሁ ብለን ስለ ርዕሱ አጭር መግለጫ እንሰጣለን። መግቢያ ይባላል። መናገር የምንፈልገውን ፍሬ ሐሳብ በዝርዝር እናቀርባለን። ይህ ደግሞ ዋና ታሪክ ወይም የጽሑፉ ዋና ክፍል ይባላል። እንደገና የተናገርነውን ታሪክ ባጭሩ ፍሬ ሐሳቦችን ብቻ ለአድማጮቻችን እንነግራቸዋለን። ይህ ማጠቃለያ ይባላል። በሌላ አገላለጽ መግቢያው ቀድመው ስለሚሰጠው ታሪክ እንዲያስቡና ምን አይነት መልእክትና ፍሬ ሐሳብ እንደሚኖረው ለመገመትና በተገቢው መልኩ ለመከታተል እንዲችሉ ይረዳቸዋል። ዋና ንግግር ወይም ታሪኩ ደግሞ በልዩ ማስረጃና ድጋፍ የተመሰረተ ነው። ስለዚህ ዋናው ንግግር ታሪኩን በልዩ ማስረጃና ድጋፍ ማስተማር ማለት ነው። ስለዚህ አድማጮቹ ፍሬ ሐሳቡን እስከ ማስረጃው ያገኛሉ። ማጠቃለያው ደግሞ ከሰሙት ታሪክ መካከል ባጭሩ ፍሬ ሐሳቦችን ብቻ ጨምቀን ወይንም አጣርተን በማውጣት እንነግራቸዋለን ማለት ነው። እንደገና መልሰን ስለዚህ ፍሬ ነገሩን ባጭሩ ማያዝ እንዲችሉ ይረዳቸዋል ማጠቃለያው ማለት ነው። እነዚህ 3 ነገሮች የአንድ ታሪክ አካላት ናቸው። ያጻጻፍ ስልታቸውን ግን የተለያየ ልናደርጋቸው እንችላለን ወይም ሊያጥሩና ሊረዝሙ ይችላሉ። በዛሬው ትምህርታችን ባጭር አጠቃቀም ብቻ እናያለን። ከዚህ በላይ ያለው አገላለጽ ብዙ ጊዜ ለመጽሐፍ ስንጽፍ ማለት ነው፣ ለሌሎችም ለምሳሌ እንደ ጥናታዊ ጽሑፎችን ስናዘጋጅ ለመሳሰሉት የምንጠቀምበት መንገድ ነው። ከተቻለ ለማንኛውም ነገር ለማንኛውም ጽሑፍ ላጭርም ሆነ ለረጅም ብንጠቀም መልካም ነው። ካልተቻለ ግን ለነዚህ ነገሮች ለመጽሐፍትና ለጥናት ጽሑፎች መኖር አለበት። መግቢያ፣ ዋና ሐሳብና ማጠቃለያ በደንብ ተለይቶ መቀመጥ አለባቸው። አጭሩ መንገድ ግን በመልካም ምኞት ወይንም በሰላምታ መጀመርና መደምደም ማለት ነው። ስለዚህ መግቢያውም ሰላምታ ይሆናል። ሰላምታና መልካም ምኞት፣ መደምደሚያውም እንደዚያው። ለምሳሌ እንደምን አደራችሁ፣ እንኳን አደረሳችሁ በማለት የንግግራችንን ርዕስ ብቻ በመጥቀስ እንጀምራለን። ስንጨርስም ለሰሚዎቻችን መልካም ምኞትን በመመኘት መልካም አዳር፣ መልካም ቀን
በማለት በመሳሰሉት ንጨርሳለን ማለት ነው። የእምነት ጉባኤ ከሆነ ደግሞ እንደምን አደራችሁ ብለን የእግዚአብሔርን ስም ጠርተን እግዚአብሔር ለመስማት የተዘጋጀን ያድርገን በማለት እንጀምራለን። ስንጨርስ ደግሞ የሰማነውን በልቡናችን ይጻፍልን በማለት መጀመርና መጨረስ እንችላለን ማለት ነው። ይሄ አጭሩ መንገድ ነው። አሁን የክፍል 23ን መግቢያ ዋና ፍሬ ሐሳብና ማጠቃለያ እንመልከት። መግቢያ ሰላም ለክሙ አሃዌ ወአሃቴ አርዲኢተ ልሳነ ግእዝ ኩልክሙ። ይህ ሰላምታ ነው፣ ግን ከመግቢያ ክፍል ነው። መግቢያ አሁንም ይቀጥላል። ዮምሰ ፈቀድኩ ከመ እምሃርክሙ ልሳነ ግእዝ በልሳነ ግእዝ ባይቲቱ። ወእስእለክሙ ከመ ትስምዑ ወታጽምዑ በእዝነ ልቡናክሙ ወትነጽሩ በአይነ ልቡናክሙ ሀበዜና አሃቲ ብእሲት ዘእዜንወክሙ ድኅረ ሰለስቱ ቅጽበታት። ዮም በእስራ ወሰለስቱ ክፍለ ትምህርትነ እዜንወክሙ በይነ አሃቲ ብእሲት ዘስማ አውደ ጥናት። ያሁን መግቢያ ይባላል። በመግቢያው ውስጥ መመሪያም አለበት፣ ሰላምታም አለበት። አንድ ላይ መግቢያ ይባላል። ሰላምታው ሰላም ለክሙ አሃዌ ወአሃቴ አርዲኢተ ልሳነ ግእዝ ኩልክሙ። የግእዝ ተማሪዎች ወንድሞቼና እህቶቼ ሁላችሁ ሰላም ለእናንተ ይሁን። ያሁን ሰላምታ ነው። ዮምሰ ፈቀድኩ ከመ እምሃርክሙ ልሳነ ግእዝ በልሳነ ግእዝ ባይቲቱ። የግእዝ ቋንቋን በግእዝ ቋንቋ ብቻ ልነግራችሁ ወደድኩ። በዚች ዕለት የግእዝ ቋንቋን በግእዝ ቋንቋ ብቻ ላስተምራችሁ ወደድኩ። ወእስእለክሙ ከመ ትስምዑ ወታጽምዑ በእዝነ ልቡናክሙ ወትነጽሩ በአይነ ልቡናክሙ ሀበዜና አሃቲ ብእሲት ዘእዜንወክሙ ድኅረ ሰለስቱ ቅጽበታት። ከሶስት ቅጽበታት ወይም ከሶስት የአይን ጥቅሻዎች በኋላ ሰከንዶች ማለት ነው፣ ስለ አንዲት ሴት ታሪክ ልነግራችሁ እፈልጋለሁ። ስለዚህ አይነ ልቡናችሁን ወደዚች ሴትዮ ታሪክ እንድትመለከቱ፣ እዝነ ልቡናችሁን የልቡናችሁን ጆሮዎችም ወደ እሷ ወደ ታሪኩ ማለት ነው እንድታዘነብሉ እለምናችኋለሁ ይላል። ስለዚህ መመሪያም አለው፣ ሰላምታም አለው። ይኸውን አንድ ላይ መግቢያ ይባላል። እንዲሁም ስለ ታሪኩም ፍንጭ ይሰጣል። ስለዚህ አንድ ላይ መግቢያ ይባላል። አሁን ወደ ዋናው ታሪክ እየገባን ነው። ሰላም ለክሙ ለመግቢያነት የተጠቀምኩባቸውን ቃላት እንመልከት። ሰላም ለክሙ፣ ሰላም ለእናንተ ይሁን ብዬ ነው የጀመርኩት። በአንድ ጉባኤ ቁመን ስናስተምር ወይንም ስንናገር ወይንም አንድ መጽሐፍ ስንጽፍ ለሴቶች ወይም ለወንዶች ብቻ አይደለም፣ ለብዙ ሰዎች ነው። በጉባኤ ላይም ስንናገር ብዙ ሰዎች አሉ። አሁን እናንተንም ሳስተምር ሴቶችም አላችሁ ወንዶችም አላችሁ። ሰላም ለክሙ ብዬ ነው ግን የጀመርኩት። ሰላም ለክሙ ለብዙ ወንዶች ነው። ሰላም ለክን ለብዙ ሴቶች ነው። ስለዚህ እዚህ ላይ ማስረዳት የምፈልገው ነጥብ ለምሳሌ 100 ሰዎች በአንድ ጉባኤ ላይ ተሰብስበው ቢገኙ 99ኙ ሴቶች አንድ ወንድ ቢሆን የሚነገረው በወንድ አንቀጽ ነው። ሰላም ለክሙ ነው የምንለው፣ ሰላም ለክን አንልም። አንድ ወንድ ካለ ከብዙ ሴቶች መካከልም ቢሆን በወንድ አንቀጽ ነው የሚጠራው በግእዝ ቋንቋ። ስለዚህ ሰላም ለክሙ ስንል ይሄ ለሴት ነው። ለወንድ ተብለን ብንጠየቅ ለወንዶች ነው፣ ለብዙ ወንዶች ነው። ግን ለብዙ ሴቶችም ለብዙ ወንዶችም አንድ ላይ ሆነው ለተሰበሰቡ ሰዎች እንጠቀምበታለን ማለት ነው። እና ንግግራችንን ለመጀመር ሰላም ለክሙ፣ ሰላም ለክን፣ ሰላም ለኪ፣ ሰላም ለከብለን እንደሚሰሙት ሰዎች መሰረት አንድ ወንድ ከሆነ ሰላም ለከብለን ጀምራለን፣ አንዲት ሴት ከሆነች ደግሞ ሰላም ለኪ እንላለን። ይሄ ቀላል ነው። ከዚያ በኋላ ዮምሰ እዜንወክሙ ብዬ ነው የጀመርኩት። ዛሬ ልነግራችሁ ወዳለሁ። ስለዚህ ዮም ናሁ ብላችሁ መጀመር ትችላላችሁ። ናሁ እነግረክሙ፣ ናሁ እዜንወክሙ፣ በዛቲ ዕለት እዜንወክሙ ማለትም ትችላላችሁ። ስለዚህ በተለያየ አይነት መልኩ መጀመር ትችላላችሁ ማለት ነው። እዜንወክሙ፣ እነግረክሙ ሁለቱም ተመሳሳይ ቃል ነው። እዜንወክሙ ዜና የሚወጣው እዚህ ላይ ነው። እነግረክሙ ነገር የሚወጣው እዚህ ላይ ነው። ማውራት መናገር ማለት ያው ነው። ተመሳሳይ ናቸው። ከሁለቱ በአንዱ መጀመር ትችላላችሁ ማለት ነው።
ዮም ነግረክሙ ዮም እዚነወክሙ ማለት ይችላልላችሁ በይና አሃቲ ብእሲት ስላንዲት ሴት ነግራችኋለሁ ለምሳሌ በይና አሃቲ ብእሲት በይና አሃዱ ብእሲ ማለት ይችላልላችሁ በይነዚአየ ስለራሴ ማለት ይችላልላችሁ በይነ አበበ ማለት ይችላልላችሁ ስላበበ ለነግራችሁ እፈልጋለሁ እዚነወክሙ በይና አሃዱ መርድ እዚህ ላይ የፈለጋችሁትን ታስገባላችሁ ማለት ነው በይነ ማለት ስለ ማለት ነው በይነ አህቲ ብእሲት ስለ አንዲት ሴት ማለት ነው ስለዚህ በይነ የሚለው ቃል በጣም አስፈላጊ ቃል ነው እዚያ ላይ ነው ማትኮር ያለባችሁ ከዚያ በኋላ የፈለጋችሁት ማስገባት ነው አሁን ወደ ዋናው ታሪክ እንግባ ቅድመ ሰለስቱ አመታት ቅድመ ሰለስቱ አመታት እንዘ አሃውር በፍንወት ረከብኩ እብየርተ እድሜ ብእሲተ ዘስማ አውደ ጥናት ወስመ ጥምቀታ ወለተ ማርያም ከሶስት ዓመታት በፊት በመንገድ ይሄድኩ ሳለ በክርስትና ስሟ ወለተ ማርያም በዓለም ስሟ አውደ ጥናት የምትባል አንዲት በእድሜ ገፋ ያለች ሴትን አገኘው ወይ ኢቲሰ እምነ ነገደ ኢትዮጵያ እሷም ኢትዮጵያዊት ነበረች ምነ ነገደ ኢትዮጵያ ነገድ ማለት ወገን ማለት ነው ከኢትዮጵያውያን ወገን ማለት ባጭሩ ኢትዮጵያዊት ማለት ነው ወብእሲት ነበበተኒ ከመወለደት ብዙሃነ ደቂቀ ለይነብሩ ዝሮዋነ በውስተ ኩሉ ዓለም በዓለም ሁሉ ተሰራጭተው የሚገኙ ብዙ ልጆችን እንደወለደች ነገረች ወሰአለተኒ ከመእምሃላቲ ደቂቃ ልሳነ ግእዝ ወቅኔ የግእዝን ቋንቋና የቅኔን ትምህርት እንዳስተምርላት ለልጆቿ እንዳስተምር ወይም ልጆቿን እንዳስተምርላት ጠየቀች ወአነኒ እቤላ ኦሆ እኔም እሺ አልኳት ኦሆ ማለት እሺ ማለት ነው አሁን ይሄ ቃላቱን ማጥናት ነው ማረኛ ትርጉሙ ብሎግ ላይ አለ ሁሉ ጊዜም እዚያ እየሄዳችሁ ታነቡ መልካም ነው ምክንያቱም ጽሑፉ ብዙ ነገሮች ተጨማሪ መረጃዎች አሉትና እዚያ ሄዳችሁ እንድታነቡ እዚህ ላይ ግን እንዴት እንደምትጀምሩ ዋና ፍሬ ሐሳቡ እንዴት እንደምታስገቡት ያጻጻፉን ስልት ነው የምነግራችሁ አሁን ይሄ ዋና ሐሳቡ ነው መጀመሪያ ስለምን ስለ አንዲት ሴት እንደምነግራችሁና ታሪኩንም በአትኩሮት እንድትመለከቱት እንድትሰሙ እንድታዳምጡ አደራ በማለት ጀመርኩ ከዚያ ታሪኩን ነገርኳችሁ አሁን ደግሞ ማጠቃለያው ተፈጸመ ዜና ህይወታ ለብእሲት የሴትዮዋ የህይወት ታሪክ አለቀ ናው ጠይቀክሙ ሐምስተ ጥያቄያተ እለወጹ እምነ ዜናሃ ለብእሲት ዘዜነው ኩክሙ በዛቲ እለት በዚች እለት ከነገርኳችሁ ከሴትዮዋ ታሪክ የወጡ አምስት ጥያቄዎችን ጠይቃችኋለሁ አሁን በዚህ ፈጸምኩ ማለት ነው ስለዚህ ማጠቃለያው ካስተማርነው ውስጥ አልፈን አልፈን በመጠየቅ በጥያቄ መልክም መጨረስ እንችላለን ማለት ነው ስለዚህ ይሄ መደምደሚያ ነው አሁን በዚህ ታሪክ ውስጥ መግቢያውም ዋና ታሪኩም ማጠቃለያውም ሊረዝም ይችላል ማስረዘም ይችላል ማሳጠርም ይቻላል ይሄ ግን አጭር ነው ሁኖም ከዚሁም የበለጠ ማሳጠር ይቻላል ማለት ነው እና በዚህ አይነት መልኩ የራሳችሁን ታሪክ ለመጻፍ ሞክሩ ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ በኢሜይል መሆነ በኮሜንት በማስቀመጥ መላክ ትችላላችሁ እግዚአብሔር አምላክ ማስተዋሉን ያድለን